በሁለት ሰዓት ከ15 ደቂቃ ጠብቁ። ዛሬ አርብ ነውና ዝግጅታችን የሚጀምረው በሁለት ሰዓት ከ15 ደቂቃ ነው። እስከ 3 ሰዓት ከ30 ደቂቃ ድረስ አብረናችሁ እንቆያለን። ጦርነቱ ቀጥሏል። ትላንት እንደገና አንድ የጎላኒ የጦር መኮንን ተሰውቷል። በሊባኖስ ነፍስ ይማር። የእስራኤል አየር ኃይል ተዋጊ አውሮፕላኖች ደቡብ ቤይሩትን ሲቀጠቅጡ አድረዋል ውለዋልም። በአዛም የእስራኤል መከላከያ ኃይል ጥቃቱን በሰፊው እንደቀጠለ ነው። በሊባኖስ ተኩስ ለማቆም አሜሪካና እስራኤል አንድ አቋም እንደያዙ ተነገረ። በአሜሪካ ቆይታ ያደረጉት ሚኒስትር ሮን ደርመር የአዲሱን ተመራጭ ፕሬዚደንት ዶናልድ ትራምፕ ድጋፍ እንዳገኙም ለማወቅ ተችሏል። የኢራኑ መንፈሳዊ መሪ አማካሪ ቤይሩት በመግባት ከአገሪቱ ጠቅላይ ሚኒስትርና የፓርላማ ወይም የህዝብ ተወካዮች ምክር ቤት አፈ ጉባኤ ጋር ተገናኝተው ተወያይተዋል። እነዚህና ሌሎችን ልክ ሁለት ሰዓት ከ15 ደቂቃ ጠብቁን።